يتعرض ስንት በሬ ቃሪያ ጥቶ ነው ብቻ ስንት ኩንታል አገኛለሁ ብሎ እየሰሩ ነው? አራት 40 ኩንታል አገኛለሁ ብዬ አስባለሁ። ብቻ እንግዲህ እንዲህ መጣ ተከታት እየታረጨው ያው መድኃኒትም የተሻሻለ መድኃኒት ከመጣልን በቃ ይሄን አገኛለሁ ብዬ አቀያለሁ። ከርጭት ጋር በተያያዘ እንደው መንግስት ምን ይሉታል? እርሱ አሁን ለመንግስት የሚያቀርቡት ጥያቄ ምን አይነት ይህ ነገሮች መንግስትማ ቢደገታ እንዲያው ቢደረግልን ይላል? በትክክል መድኃኒቱ እንደው የለየለት መድኃኒት እንዳ እንጂ በገንዘባችን ቢሆን እንገዛዋለን። ግን አሁን መድኃኒቱ የተሟላ መድኃኒት አላገኘም። ዝም ብለን በግምት እንረጨዋለን አልገልልን እያለ አሁን በጣም ነው የሚያደክም፣ በጣም ነው የሚያደክም። ትሩ ራሱ አምስት ቀን ረጭተን አይረክስልም። በተከታታይ አምስት ቀን ረጭ አይወርድም አንድ እና አሁን ዋናው ችግሩ ከዚህ ላይ ነው። በቃ መንግስት የምንጠይቀው የመድኃኒት ጥራት ያለው መድኃኒት ይምጣልን ነው እንጂ በገንዘብ በኩልም ምን ችግር የለውም ነበር። ዋናው ግን አሁን ጥራት ያለው መድኃኒት ታማማኝ መድኃኒት የለም። አሁን ዝም ብለን በግምት ያኛውንም ይህኛውንም እየቀላቀለን እንረጫለን። ያው አንዱ ሲያስበላ አንዱ ሲያገኝ ነው። አሁን እንግዲህ በተከታታይ እኛ መቼም ያው እንሻላለን እየተባለ ነው፣ መቼም እናስቀራለን። ያለዚያ ግን ብዙ አሁን እንትን እያለ ስለሆነ የመድኃኒት ጥራት ነው አሁን ከመንግስት እንጂ የምንጠይቅ ሌላ ነገር በጓያ በኩል የመድኃኒት ጥራት መድኃኒት ጥራት የመድኃኒት ጥራት እንዲያው አመራምሮ መንግስት ይሄን ካገኘነ በጓያ ብቻ ገበሬው ይቀየራል ብዬ አስባለሁ። በጓያ ብቻ እንዲያው በሁለት ዓመት እንቀየር ነበር። አሁን በቃ የዘረው ሁሉ አገኘው ሙሉ አያገኘውም በመድኃኒት የተነሳ ያው ከአሁን ቀደም በየሰው በምናምን እናቀርባለን እንጂ በየሰው እናቀርባለን መፍትሄም ስለሌለው ያው አላልንም። መቼም እንደማይገኝ ብለን ተስፋ ቆርጠን ያው ዝም ብለን ለራሳችን ነው። አሁን በባህር ዳር እንደ ውጤት ያለ ይኸው ይኸው ይሄ ሜጋ ምናምን የሚባል አለ። ቀድሞ እንደ ስልፋን ነበር አንድ ቁጥር መሬት የነበረ እሱ ጠፋ። አሁን ሜጋን ያን እያመጣን እንደገና ደውቄት ይኸው እያመጣን ዝም ብለን በግምት ነው የምንረጨው። በግምት ዝም ብለን እንረጨዋለን። ግን ያም ያም ሲበዛበት መቼም ኬሚካል ነው በመፍዘዝ እህሉንም እየጎዳ ተባዩንም እየጎዳ መቼም በተከ የተወሰነ እናገኝ የምናገኝ በዚህ እህሉንም ይጎደዋል፣ ያልተመረመረ መድኃኒት ትሉንም ይጎደዋል። ይኸው ኬሚካል ስለሆነ ድረስ በቀን ብዛት በርጭት ብዛት ይደክማል። እየደከመ ይወድቅ እንጂ መድኃኒቱ የተሟላ መድኃኒት አላገኝም። ድምፅን በደንብ ፈልጓለሁ። መጀመር እንችላለን? ያው ማለት ስሜ ግብሩ አስራት ይባላለሁ። የበለስ ዝግጅት ቀበሌ ጣቢያ ኃላፊ ነው። ማለት ያው 2015 ዓመተ ምህረት ዳግም ሰብል ያለው በቀበሌያችን ቅድ 400 ሄክታር ይዘናል። 720 በ24 ተሳታፊ አለ። ከዚህ ውስጥ 388ቱ በጓያ ሰብል ተሸፍኗል። ከዛ በ388 699 በ22 እንትን ነው ተሳታፊ ነው። ያው እንግዲህ ይህን ዳግም ሰብል ስናለማ የኛ የሙያተኞች ያለው ክትትልና ድጋፍ ምናልባት ጓያ ላይ የተለያዩ ተባዮች እንዲሁ እዚህ ጸረ ተባይ አረምም አለ። እሱ እንቅስቃሴ ላይ ሙያተኛ በየዕለቱ በየሰዓቱ ክትትልና ድጋፍ የጸረ ተባይ አሳሽ ኮሚቴዎችን ሁሉ በማዘጋጀት ክትትል እያደረግን እየሰራ እንገኛለን። ያው ነገሮች ሲከሰቱ አርሶ አደሩ መድኃኒቶችን መርጦ የመድኃኒት አይነትም እኛ እንደሞ ያው ክትትል አድርገን በመስጠት እሱን አድርገን እየሰራ ነው የምንገኘው። ሌላኛው ጓያ በጓያ ይሸፈን እንጂ ያን ያህል ብዛት ባይኖረው በሽምብራ ዳግም ሰፈርም በቀበላችን በተወሰነ መልኩ ተሸፍኖ አለቅድ 80 ይዘን ነበር። ከ80 66 ሄክታሩ በሰብል ተሸፍኖ ተሳታፊ 187 ይህም እንደዚሁ ልክ እንደጓየው ክትትላችንም እንደጓየው የሚከሰቱን ተባዮችንም እንዲሁ የጓየው ያቋቋምናቸው ጸረ ተባይ ኮሚቴዎችን በዛው አብሮ ሽምብሮውንም እንትን እያሉ ከኛ ጋር ተቀናጅተው የሚሰሩበት አግባብ ነው ያለ። ጨርሻለሁ። ያው ማለት ይህን የዳግም ሰብል በ2015 ስንሰራ ምናልባት እቅዳችን ጋር ስንይዝ የምርት ግምገማንም ስንሰራ በዛው ጓያ ላይ ወደ 10800 ምርት ኩንታል እናገኛለን ብለን አቅደናል። ሽምብራም ወደ 1440 ኩንታል ምርት እናገኛለን ብለን አቅደናል። ማለት ያው ከጓያው ጋር አርሶ አደሩ የኛ ሙያዊ ድጋፍና ክትትል ይፈልጋል። ማለትም እንዳልኳችሁ ጸረ ተባይ
አስቸጋሪ ስለሆነ ብዙ ታባዮች ይወደቁና ጓዮን ይወዱ ስለሆነ ያን ተከታተለና ምን አይነት መዳኒት የመዳኒቱን አይነት ሁሉ ስለሚፈልጉ እሱን ክትትልና ድጋፉን ካኛ ይፈልጉታ አይደለም ከማሳቸው ሄደን በቀረን ሰዓት ከቤታችን መጥተን ጠይቁበት አጋጣሚ ማለት እሱ ላይ ሜቢ ያው የተሰራበት ያለ ምክንያት አለ ቢሆንም ግን ያን ያህል አጥጋቢ አይደለም ያው አርሶ አደሮች እኛ የመዳኒት አይነቱን ስንነግራቸው በየሱቁና በተለያዩ ቦታዎች ፈልገው እየተጠቀሙ ከዚህ ላይ መንግስት ላይ አቅርቦት የማቅረብ ችግር አለ። ምናልባት እነሱም እየጠየቁበት ያለ አግባብ አለ። በማህበራት ቢቀርብልን በማህበራት በእናንተ ተመርጦ ምን አይነት መዳኒት እንደሚያስፈልገው በእናንተ የመዳኒቱ አይነት ተመርጦ ቢቀርብልን እያሉ ብዙ ሰዓት ጥያቄ ያቀርባሉ። እኛም ጥያቄ ያቀርበን ነበር። ያን ያህል ተፈጻሚነቱ ያን ያህል ተፈጻሚ ነው ብለን መውሰድ ያስቸግራል። I'm gonna make it.